ሳጥናኤል አበሳ ነው የሚለው አርዕስቱ። ጌታቸው ታረቀኝ ጥሩ አድርጎ አሽሟጧል። አሽሟጣጭ ኮሜዲም ብንለው ይገልጸዋል። እና ምንድነው ዋናው ነገር፣ ሰይጣን ሰው መሆን ፈልጓል። በቃኝ፣ ተንኮል በቃኝ፣ ማገዳደል በቃኝ፣ ክፋት በቃኝ፣ ስለዚህ ሰው ልሁን ብሎ ነው። የሰው ልጅ ደግሞ አይ ቦታ ተለዋውጠናል ማለት ነው። ማን ነው ሰይጣን? ማን ነው ሰው? ማን ነው አሁን እዚህ? ሰይጣን ሰው ልሁን እያለ አበሳውን እያየ ነው። የሰው ልጅ ደግሞ ብለም በክፍተነዋል። ሰው ልጅ ምን ለመሆን እያሰበ ነው? ዛሬ ጊዜ ሰውነት ጠፍቷል። መተሳሰብ፣ ለጋራ ለአገር ማሰብ ጠፍቷል። እኔነት ነው የነገሰው። መደማመጥ ጠፍቷል። ሆበል ነው፣ በቃ በለው ነው። ከገደልክ በኋላ ነው ምክንያት የምትጠይቀው። ለምን? መነጋገር ያስፈልጋል። በወጣቱ ልብ ውስጥ ቅንነትን፣ ፍቅርን መስበክ ያስፈልጋል። አሁን ምን እያደረግን ነው? እያንዳንዳችንን እንድናይ ነው የሳጥናኤል አበሳ። እያንዳንዳችን ወደ ውስጣችን እንድንመለከት ምን እያደረግን ነው? ወዴት እየሄድን ነው? ይህንን ነገር ራሳችን አይተን እንድንመልስ ያደርገናል። እና እዚህ ላይ ነው ሌላውን ቀሪውን ሳጥናኤል ያውቃል። ትንሽ ለመጨመር ያህል ነው። እኔ ሳጥናኤል በሰው ውስጥ አድሮ ሰዎችን ወደ ክፋት፣ ወደ ተንኮል ምናምን የሚወስድ ስለሆነ አሁን ይሄ ነገር በቃኝ፣ ስለዚህ ሰላምና መጠመቅ እፈልጋለሁ፣ እንደናንተ ጥሩ ሰው ሆኜ፣ ሰው ሲባል ብዙ አይነት ሰው አለና ጥሩ ሰው መሆን እፈልጋለሁ እና እባካችሁ ወደ እናንተ ልግባ ልምጣ ነው የሚለው። እና ሰው ደግሞ እዛው ሁንልን ነው ሀሳቡ። እዛው ሁንና ይህንኑ ስራህን ቀጥል የሚል ሀሳብ ነው ያለው። እና ይሄን ለማሳየት ነው ደራሲውም የጻፈው እኛም ስናዘጋጀ ነው በዛ መልኩ ነው። እና ሰው እንዲገነዘብ አሁን ካለው ወቅታዊ ሁኔታ ጋር እንደምታዩት ወንድም ወንድሙን እየገደለ የሚኖርበት ጊዜ ስለሆነ ይችን ትንሽ ያስተምራል ብለን ስላሰብን ነው የመረጥ ነው። ለዛ ነው በጣም እናመሰግናለን። በዛሬው ዕለት እዚህ የተገናኘ ነው የሳጥናኤል አበሳ የተሰኘው ኮሜዲ ቲያትር በጌታቸው ታረቀኝ የተደረሰ እና ዝግጅቱን እኔ ተስፋዬ ገብረሃና እና መንግስቱ ግዛቸው በመተባበር የሰራን ነው። ይህን ቲያትር ዝግጅት ለየት የሚያደርገው ነገር እዚህ ቲያትር ላይ ያሉት ተሳታፊዎች በጠቅላላ ወጣት እና አዳዲስ ልጆች ናቸው። አዳዲስ ጉልበት ያላቸው በተለያየ የስራ ዘርፍ ላይ ያሉ ግን ቲያትርን የሚወዱ ለቲያትር ጊዜያቸውን አሳልፈው የሰጡ ልጆች ናቸው እና በተቻለን መጠን 6 ወር ገደማ ወስዷል ይህን ቲያትር ለመለማመድ። መሰረታዊ የሆኑ የቲያትር ስነ ስርዓቶችን፣ የመድረክ ላይ አቋቋምን፣ ቴክኒክን፣ ድምፅ አወጣጥን የሆኑ መሰረታዊ ነገሮችን እንዲረዱ አድርገን እግረ መንገዳችንን እየተማማር የሰራ ነው ስራ ነው እና ስንጀምር በጣም በርካቶች ነበሩ የመጡት። ወደ 120 የሚሆኑ ልጆች አካባቢ ነበሩ።
ያንን ስናይ እኛም ትልቅ ጉልበት አግኝተን ነበር። ለየት ያለ ነገርም እንሰራለን ብለን አስበን ነበር። እስከዛሬ ያልተለመደ ነገር ሶስት ግሩፕ አድርገን ሶስት ቲያትር ቤት በተመሳሳይ ሰዓት በተመሳሳይ ቀን እንሰራለን ብለን ነበር የተነሳ ነው። ግን በተለያየ ምክንያት የሰውም ቁጥር እየቀነሰ ቲያትር ቤቶችም ያሉበትን ደረጃ ስንሰማ ቦታ የማግኘቱ ሁኔታ በጣም አዳጋች በመሆኑ በግል ስለምንሰራ የመለማመጃ ቦታም እጥረት ስለነበረብን ከዛ አንጻር ወደ አንድ ለመሰብሰብ ተገደናል እና በዚህ አጋጣሚ እዚህ የኢትዮጵያ ብሔራዊ ቲያትር የመለማመጃ ቦታ ሰጥቶ እንደ ልባችን ክፍት ቦታዎች በሚኖሩ የቲያትር ቤቱን ፕሮግራም በማይነካ መልኩ ፕሮግራሞች የልምምድ ጊዜ ተፈቅዶልን ልክ እንደ ቤታችን እንደ ስራችን እኔ አሁንም ቤቴ ብዬ ነው የማስበው። ምክንያቱም ብሔራዊ ቲያትር ያደግኩበት ትልቅ ስም ያገኘሁበት ቤት ነው። ቤቴ ብዬ ነው የመጣሁት። ስመጣም በደስታ ነው የተቀበሉኝ። በዚህ አጋጣሚ የቲያትር ቤቱን ኃላፊዎች፣ የጠቅላላ አገልግሎት ሰራተኞች፣ የመድረክ ባለሙያዎች ከጎናችን ሆነው የምንፈልገውን ነገር በሙሉ አይዟችሁ እያሉ እስካሁኗ ሰዓት ድረስ እያገዙን ነው ያለው እና በጣም አድርገን እናመሰግናለን። ይሄ ዝግጅት 6 ወር ወስዶብናል። ቅዳሜ በ18 የመጀመሪያው የመክፈቻ ቀን ይሆናል። በሳምንቱ ቅዳሜ ሁለተኛው ይሆናል። በዚህ አጋጣሚ ይህንን መልእክት የሚሰሙ ወጣቶቹን መጥተው ቢያበረታቱ። ይህ ስራ በጣም ከበድ ያለ ነው፣ ፈታኝም ነበር። ብዙዎች ሲጀምረው ከባድ ነው፣ ያውም በአዲስ በአማተሮች ይዞ መነሳት ይከብዳል ብለው እኔም ከሙያው ርቄ ስለቆየው ራሴን መፈተንም ስለፈለግኩ ነው ይህንን ኃላፊነት ወስጄ ለመስራት የተነሳሁት። እንደተነሳሁትም ልጆቹም አላሳፈሩኝም፣ ከዳር ደርሰናል። ወንድሜ መንግስቱም አብዛኛውን ስራ የተሸከመው እሱ ነበር ማለት ይቻላል። ምክንያቱም እሱ የሙዚቃ ባለሙያ ነው፣ የዳንስ ባለሙያ ነው። ስለዚህ በርካታ ነገሮችን እንደዚህ ሙዚቃዊ ድራማዎችን ነፍሱን ይማረውና ከአባተ መኩሪያ ጋር ረጅም ዓመት ሰርቷል። ከኔ በተሻለ የነዛን እንቅስቃሴዎቹን ያውቃቸዋል እና ተባብረን መስራትን ለማሳየት አንድ ሰው ሙሉ አይደለም፣ የሆነ ጎዶሎ ነገር አለው እና ያን ጎዶሎ ደግሞ ሌላው ሰው ይሸፍናል። እኔ በቲያትር እውቀት አለኝ፣ ሙዚቃው ላይ ያን ያህል ማውቀው ነገር የለም። ስለዚህ እንዲያግዘኝ መጀመሪያ ስነግረው ስክሪፕቱን መርጬ ስነግረው በጣም ደስተኛ ሆኖ ነው የመጣው እና እስካሁኗ ድረስ ያለውን ነገር በመተባበር ነው የሰራ ነው። ልጆቹም ጋም እርግጥ ቶ ፍላጎቱ አለ። እንዳይሰለቹ በጣም እንሰጋ ነበር። ረጅም ጊዜ ወስዷል። ከርቀት ነው የሚመጡት። ከደብረ ዘይት ከሰበታ የሚመጡ ልጆች አሉ። አዲስ አበባም ሆኖ ሩቅ ለሩቅ ነው ሰውና ሲያረፍዱ እንቆጣለን። ያንን ሁሉ ችለው በትዕግስት ቤተሰብ ያላቸው አሉ። ልጆቻቸውን ጥለው ለጎረቤት ሰጥተው ለቤተሰብ ሰጥተው ስራውን ከመውደድ አንጻር የመጡ ስላሉ በዚህ አጋጣሚ እነሱንም በጣም አድርጌ አመሰግናለሁ። በርካታ ጎበዝ ጎበዝ ልጆች አግኝተናል። ይህን ደግሞ ለሌላም አዘጋጆች መናገር የምፈልገው ነገር እኛ ዘላለማዊ አይደለም። እኛም አማተር ሆነን ነው ያለፍነው። በዛ ህይወት ውስጥ ነው ይሄን ነው እና አዲስ ሰው መተካት አለብን። ሁልጊዜ አንድ አይነት ፊት ብቻ፣ ሁልጊዜ በተሰራ ሰው ላይ ብቻ ከምንሰራ አዳዲስ ሰው መፍጠር መቻል አለብን። እኛም ትላንት ሌሎች ተክተውን ነው፣ ሌሎች አስተምረውን ነው እዚህ ጋር የደረስነው። ስለዚህ ይህንን በማለት ነው አዲስ ትውልድ ለመፍጠር
አዳዲስ ፊቶች ይዘን ለመምጣት አዲስ ጉልበት ይዘን የተነሳ ነው እና እርግጠኛ ነኝ እኛ ሰርተናል። ፍርዱ የተመልካች ነው። ተመልካቹ ይቀበለዋል ብለን አስበናል። የሚመጣውን አስተያየት ሙሉ በሙሉ ለመቀበል ዝግጁዎች ነን። ከዛ በተረፈ እናንተም ይህን ጥሪ አክብራችሁ መታችሁ መልእክቱን ወደ ተመልካቹ ወደ ህብረተሰቡ እንዲደርስ ለማድረግ እገዛ ስላደረጋችሁልን በጣም አድርገን እናመሰግናለን።